So, what's your name? And tell us about yourself. Actor. Professional. Famous Ethiopia. When did you start your acting career? Wait, Tom. Thank you so much. ምንድነው? ለመላው እስልምና እምነት ተከታዮች ወንድሞቼ፣ ዘመድ ወዳጆቼ በሙሉ ማለት ነው። እንኳን ለረመዳን ጾም በሰላም አደረሳችሁ። ሁላችሁም ቤት እየመጡ ሁላችሁ ሳምቡሳ፣ ቴምርም፣ ሾርባም ማረግ መሆኑን በትህትና ገልጻለሁ። አመስግኑ፣ አመስግኑ፣ በጣም ነው አመስግኑ። ሳንቲም ሱቅ ውስጥ በምትጨመረው ደግሞ በ20 ሳንቲም የህዝብ ስልክ 20 ሳንቲም ይደወላል እና ፈልጌ ሱቅ ፈልጌ አንዳንዴ ከሰሜን ማዘጋጃ ፒያሳ ሞርድበት ጊዜ አለ። ሴት ባለ ሱቅ እየፈለኩ ሴት አገኘና ወይ ስልካል ስልክ የለም ይሏል። እንደገና ሌላ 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 ሱቅ እየፈለኩ አንዳንዴ ጊዮርጊስ ጋር ምደርስበት ጊዜ አለ። በሴት ለማስደወል ከዛ ይደወላል፣ እባኩ ሄሎ ማርታ ትኖራለች? አው እሺ አንዴ ይጠብቁ። ሄሎ ማርቲነሽ ማርታነሽ? አው እሺ። ከዛ በኋላ ነው የምትቀበለው። ይሄ ይሄ ተለመደ ነው፣ ስክሪፕቱ አይለወጥም። ያለፈበት ነው ታስል ሲጠፋና ሲብስ እኔ ራሴ ደውላለሁ። እንደባለፈው ቀላል ጥያቄ ነው ጠይቀህ። የሁሉንም አጉር ነው የጠራው? አው የ14ቱን አጉር 14ቱን 7ቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማናት? ካርቱም። እዚህ ካርቱም አፍሪካ ውስጥ? ታዲያ ማናት? ባለፈው ቦነስ አሬስ ነው ብያለነገርኩም። ሺት ደርሼበት ነበር። እሺት ማድረግ ነው እናፋታለን። ዘውትር በትዳሩ እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉ። ከስራ ደክመው ወደ ቤት ሲመጡ በነገር የምትቀበል ሚስት ከለችው ወይም ወደ ቤት ሲመጣ ከስጦታ ይልቅ ፊቱን ዘፍዝፉ ነገር አንገቦ የሚመጣ ነዝናዛ ባል ካሉት እንገላግሎታለን። መፍታት መሞት አይደለም። እርሱ አታካች ከሆነው ትዳር ይላቀቁ እንጂ ወላድ በድባብት ይል ቢፈልጉ በድሜ ኩያ አለም ቀነስ አድርገው በአዲስ መልክ ይደራደሩ። እናፋታለን። አለማችን እርሱን ከነጋ ጠባ ንዝንዝ ገላግሎ በጤናና በተድላ ማኖር ነው። የህግ አማካሪና ጠበቃ መላኩ አረጋ። ማነ ስልክ አለ አረ ይሰራል አረ የት ነው ሞባይል ነው መትደውል? ኖ ኖርማል ነው ሎካል። ሄሎ አሃሪው የስ ጆ fine. Tell me. Really? Oh, thank you so much. Okay. Okay, I will go to the embassy. Tell me the number. Oh, shit. Manaka. Manona alko lemdino sulku ne yakwarot. Baka sawyo. Baka. ምንድነው ፈቅዳ ኮዴ ቃል ሞላኝ? በቃ ስልኩ ብቻ ቦታው መልትልኝና ምትሪበ ቦታ ይፈድልኝ። በቃ ይሁን ኮና ተናገርም እንዴ? ስማ በቃ አልኩኩ በቃ ያንተ ገዘብ ባፍንጫ ይውጣ። ምንድነው የሆንከው ነገር? ስማ እንገናኛለን አልቆረጥኩም ተስፋ ስንት አመት በቁሽ ላገኝ ስለፋ ናልኝ ካልሽኝ ማመጣልሻለው አንቺ ፈልገሽኝ እንዴት ቆያለው ንገናን ያለም አልቆረጥኩም ተስፋ ወው አብዛኛ ሰው እዚህ በውስጥ መስመር እኔ ከኪም ጆንግ ነው ተላከልኝ ዶክተሩ እንደዚህ አለ ዶክተሩ ሌሙን ምናምን ጫንቃጡ ኮሮና የሚባል ነገር አይዛችሁ ተናናናችሁ ደም ኮሮና ነው ማይዛችሁ ነገር ነው መላችሁ እንዴ ፈጣሪ ካመጣ ቢዚ አለ ቢዚ ምንድነው ታዲያ ሞጀ ሞሙት እኮ የማይቀር ነገር እኮ ነው እንዴ አገርን ቀየርከ
አይዘኝም ብለህ ውጥ ውጥ አልክ ይዚያል ልብን ነው ማለት ምን ችግራለሁ ብትወጣና ምን ይቀራብያል እንደውም ኢትዮጵያ ያላችሁ ሰዎች ሞት ይሻላችኋል እውነቴን ነው የምላችሁ ቁርስ የበላችሁ ምሳን የምታስቡ ሰዎች ደግሞ መሞት እኮ ነው እውነቴን ነው የምላችሁ ቁርስ በልታችሁ ምሳ ነው የምታስቡት እንዴ በሳሙና እንኳን ልብሳችሁን አታጥቡትም እኮ እውነቴን ነው የምላችሁ አረብ ሽታውን ካረጥ አረ ልብላበት What's that? አረ ልብላበት አረ ልብላበት ማለት አረ You eat me? I eat sandwich. ልጅ ያልን በጣም በቃ የጅል ስራ ምናረጋው ማለት Actually መርፊ አይደለም ግን የእሾክ ነገር እናመጣና stupid thing disgusting ነገር ደግሞ ያው ማናችንም አድሚት ማድረግ ማንፈልገው ግን በጣም የሚያረግ ነገር አጫጭ ጉርጉር that is so disgusting the other thing ደግሞ ክላስ ውስጥ እንፈሳና ከዛ ማን ይፈሳው ፈይ ራሳችን ሆነን ማለት ነው ቦታ አንድ ዘፈን አለ በጣም ነው ወደው ሱ ዘፈንና በጣም ነው ደስ የሚለው ሱ ዘፈን አሁን ሸምሻ እንደ ካዝ ቦሻ ነው ደ ትንሽ ወራ አመላላሽ እንትን ስለታቀለ አው ደስ ይላል እና ያ እንትን ደሞ እንዱ ዘፈን ጆኮ ፐረዴን ቤተሬ ፈያ በሰኳዩሬ rangche pan man ya la yore ho do ko kare de ni tere faya ab us ko yore rangche pan man ya la yore sidnant hoy hoy do ko kare de ni tere faya አንቲ ባይመጣ ማለት ነው ቤት መቀመጥ ባይመጣ ኖሮ መጠጥ ከመጠጣት ይነሳ የሰውነት የሶሊድ ፓርት አባ እንወዳለን እ ተሞክሮ ንገረን ታዋቂውበት ተሞክሮ ምን ሰላም እኛ አሰራተን የጌይድማ ገና ሂድ ከዚህ
ሌላ ደስ የሚል ታሪክ አለ። እሺ ፈረንስ ለመመሰል ሲኩት እኔ ይውዳል አይ ወደ ሳይሆን ውጭ ሀገር ለመሄድ ድልድይ አይ መስላለሁ። ኦኬ እና ሁልጊዜ በአምባሳ ባስ ሄዳለሁ የሰማኛ ሰጠን ቆጠር ደንበኛ ነን። ብዙ ቦት ማለት ሰማኛ ሰጠን ወደ ሳንዳፋ ወይም ሰባት ቁጥር ሽታዬ ሰባት ቁጥር አባ ሽታዬ የሰባት ቁጥር ሲሉ ነው ሽታዬ።